አድማጮች ዛሬ ምናልባትም ከኦሳማ ቢላድን ቀጥሎ መላ አሜሪካንን ያንቀጠቀጠውን ከ12 በላይ ባንኮችን የዘረፈውን ድንቅና አደገኛ ወንጀለኛ ኢትዮጵያዊ እናስተዋውቃችሁ። ሰውየው ወሰን አሳየ ይባላል። ወሰን አሳየ ከኢትዮጵያ ነበር የተወለደው። በልጅነቱ ከቤተሰቡ ጋር ቨርጂኒያ ተሰደደ። የወጣትነት እድሜውን ያሳለፈው አደገኛና ከባባድ ወንጀሎችንና ዘርፋዎችን ቨርጂኒያ ላይ እያደረሰ ነበር። በዚህም የአሜሪካውን ቨርጂኒያ ከተማ ሰላም ነሳት። ብዙ ዘርፋዎችን አካሄደ። ብዙ ወንጀሎችን ሰራ። በዚህም ተይዞ ከ2000 እስከ 2013 ማለትም ለ13 ዓመታት እስር ቤት እንዲገባ ተደረገ። ከ13 ዓመት በኋላ ሲፈታ እንኳን ሊሻሻልና ከስሩ ሊማር ቀርቶ የባሰ አደገኛ ወንጀለኛ ሆኖ ወጣ። ታክቲኩ የማይታወቅ ዝርፊያው በጣም አደገኛ ሆነ። ከስር ከወጣ በኋላም 12 ያህል ባንኮችን በተለያየ የአሜሪካ ግዛቶች ላይ ዘረፈ። ፖሊሶች ከባንኮቹ ዝርፊያ የተገኙ ፎቶዎች አገላብጠው ሰውየው ወሰን አሳየ መሆኑን ደረሱበት። በዚህም ለመያዝ ተረባረቡ። በተለያየ ጊዜ መኪናውን እያበረረ ቢያገኙትም በሰዓት ከመቶ በላይ ማይልስ እያሽከረከረ እያመለጠ አስቸገራቸው። ፍለጋው ተጧጧፈ። ከብዙ ድካምና ከብዙ ምስጢራዊ ልውውጥ በኋላ የወሰን አሳየ መኖሪያ ቤትን ደረሱበት። በዚህ በተንጣለለው ምስጢራዊ ቤት አገራ ማን ነው ብሎ ወሰን አሳየ ማታ ሲመጣ ፖሊሶች እዛው አድፍጦ እየጠበቁ ነበረ። ከተወሰነ የተኩስ ልውውጥ በኋላ ከብዙ መሳሪያና ከብዙ ገንዘብ ጋር ተያዘ። ከዛም ወደ ቨርጂኒያ እስር ቤት ተወሰደ። እስር ቤቱ ላይ ያለ ራሱን ለማጥፋት ፈለገ። ከዛም በሽቦ አልጋው ወይም በአልጋው ሽቦ ራሱን አንቆ ለመግደል ሲጣጣር ሌሎች እስረኞች አግኝተው ነፍሱን አተረፉት። ይህን ያዩና የሰሙ ፖሊሶች ፈጥነው ወሰን አሳየን ሆስፒታል ወሰዱት። በዚህ ጊዜ ነበር አገርና ዓለም ጉድ ያሰኘውን ታክቲክ ወሰን አሳየ የፈጸመው። በዚህም አጅበው ከሄዱት ፖሊሶች መሳሪያ ቀምቶ ተታኩሶ ከሆስፒታሉ አመለጠ። ምናልባትም ፍቅረኛው ናት የተባለችው ቀደም ብሎ ታስቦ በሚመስል መልኩ መኪናዋን ከሆስፒታሉ በር ላይ አቁማ ስለነበር በዛችው አመለጠ። የቨርጂኒያ ፖሊስ፣ ሲአይኤ፣ ኤፍቢአይ በጥምር ሆነው ቨርጂኒያን ቀወጧት። ሰዓት እላፊ አወጁ። የመኪኖችን የፍጥነት ገደብ ወሰኑ። በዛች ቀውጢ ቀን በሰማይ በሄሊኮፕተር በምድር ደግሞ በመኪና ማጧጧፍ ቀጠሉ። ነገር ግን ምንም ፍንጭ ሊያገኙ አልቻሉም። ከዘጠኝ ሰዓት ልፋት በኋላ አንድ ከፍጥነት በላይ የሚያሽከረክር መኪና አዩ። ታርጓ ቀድሞ ወሰን አሳየ ከሆስፒታል ያመለጠባት ነበርና እንዲቆም ትዕዛዝ ሰጡት። ፈቃደኛ ሊሆን አልቻለም። ተረባርበው ከብዙ ድካም በኋላ መኪናው እንዲጋጭ ተደርጎ ተያዘ። ነገር ግን ውስጥ ላይ ወሰን አሳየ አልነበረም። ያለችዋ ልጅ ቅድም ከሆስፒታል ያስመለጠችው ነበረ። ለካ ወሰን አሳየ የማምለጫ ጊዜና አየር እንዲያገኝ ትኩረቷ ወደ እሷ እንዲሳብ ያደረገችው ታክቲክ መሆኑን ደረሱባት። ለአስጨራሽ ፍለጋውና ብርበራው ድጋሜ ተጀመረ። ነገር ግን ምንም ፍንጭ ሊገኝ አልቻለም። የሲአይኤ የኤፍቢአይና የቨርጂኒያ ፖሊስ ጥምረት ተስፋ ወደ መቁረጥ ተቃረበ። ነገር ግን የይፈለጋል ፎቶና ስሙ ከማህበራዊ ሚዲያ ላይ ተለጥፎ ያየው አንድ ሰው ወሰን አሳየን ከአውቶቡስ ላይ ሲወርድ አይቶ ለፖሊሶች በምስጢር ደውለላቸው። በዚህም ምንም የተለየ ርብርብ ሳይደረግ ፖሊሶች በቀላሉ መጥተው ያዙት። ከዛም ፍርድ ቤት ቀርቦ በብዙ ወንጀሎች፣ በብዙ ዝርፊያዎች ለ32 ዓመት ተፈረደበት። ይህ ጀግናና አደገኛ ኢትዮጵያዊ ምንም እንኳን አሁን እስር ቤት ቢገኝም አይደለም አገር፣ አይደለም አህጉር፣ አንድ ግለሰብም አሜሪካን ማመስና ማሸበር እንደሚችል ያሳየ ድንቅ
ይህ ኢትዮጵያዊ ጀግና አሁን ላይ በሰራው ስራ ሳይጸጸት ጀብዱና የሰራው ታክቲክ የተተረከለት ስር ቤት ላይ በፍስሐ ያሳለፈ ይገኛል። መልካም ጊዜ ለወሰና ሳይየ። አድማጮች መሰል ታሪኮችን ለማግኘት ይህን ቻናል ሰብስክራይብ ማድረጋችሁን አትርሱ። መልካም ጊዜ።